በስመ አብ ወወልድ ወመንፈስ ቅዱስ አሃዶ አምላክ አሜን። ልዑለ ባሕርይ ቅዱስ እግዚአብሔር በባሕርይ ሞት በመንግሥቱ ሽረት በስጦታው ንፍገት በፍቅሩ ወረት የሌለበት ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር በፈጠረው አንደበት ሁሉ ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት የበኩራት የቃል ኪዳን ልጆች፣ የጻድቃን የሰማዕታት የመላእክት ወዳጆች፣ በዮሐንስ ንስሐ ድረገጻችን የሚተላለፈውን ኦርቶዶክሳዊ ትምህርት ደከመን ሰለቸን ሳትሉ በየጊዜውና በየሰዓቱ ጊዜያችሁን መስዋዕት በማድረግ የምትከታተሉ ወገኖች በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አላችሁ? ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን አደረሳችሁ ለእመቤታችን ዓመታዊ በዓል ማለት ነው። እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓመት ይህን ቀን ነሐሴ 16 ቀን የተለየ ቦታ በመስጠት ታከብረዋለች ማለት ነው። ይህ ቀን ምን የተደረገበት ነው? ምንድን ነው የሚለውን ነሐሴ 16 ቀን ምን ተደረገ? ቤተክርስቲያን እንዴት ብላ ታከብረዋለች የሚለውን ለመነጋገር ነው። እንግዲህ ያው መግቢያችን ላይም ጾሙ ከመግባቱ በፊት ምንድን ነው ጾሙ፣ ምን ብለን ነው የምንጾመው የሚለውንም መልእክት አስተላልፈናል። ዛሬ ደግሞ ጾሙን ጾመን ፍጻሜው የደረስንበት ዕለት ነውና እሱን በማስመልከት ቸሩ መድኃኔዓለም ያስተምረናል፣ ይገስጽ ይሁንልን። ሁላችሁም እንግዲህ በጸጥታ በያላችሁበት ቃሉን እንድትከታተሉ በእግዚአብሔር ስም አደራ ለማለት እወዳለሁ። ነሐሴ 16 ቀን ቤተክርስቲያናችን ይሄን በዓል የምታከብረው ቅድስት ድንግል ማርያምን ምክንያት በማድረግ ነው። እመቤታችን የወላዲተ አምላክ የድንግል ማርያም በዓል ነው። ይሄ በዓል እመቤታችን 33 በዓላት አሏት። ከእነርሱ አንዱ ነሐሴ 16 ቀን ነው ማለት ነው። እንግዲህ ስለ እመቤታችን ዘርዝሮ መናገር ይከብዳል፣ አይቻልም። የእመቤታችን ክብሯን ገናንነቷን ተናግሮ መጨረስ ስለማይቻል አይደለም በእኔ በኮልታፋው አንደበት ቀርቶ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ሁሉ መናገር አልቻሉም። በምን እንመስልሻለን ብለው ነው የቀሩትና ግን ከክብሯ ከእናትነቷ በረከት ረድኤት ለመሳተፍ የተወሰነውን መነጋገር ስለሚጠበቅብን ነው። እንግዲህ መጽሐፍ ቅዱስ ክፍል ውስጥ ርዕስ አንስተን ነው የምንነጋገረው። በመዝሙር 45 ቁጥር 4 ላይ እንዲህ የሚል ቃል እናገኛለን። ቀደሰ ማህደሮ ልዑል እግዚአብሔር ውስተ ማእከላ ኢትተሐወክ ወይረዳ እግዚአብሔር ፍጽመ። መዝሙረኛው ዳዊት የተናገረው ቃል ነው። ይህ ቃል እግዚአብሔር ማደሪያው ኢየሩሳሌምን በረድኤት አጸናት፣ ሀገሪቱ እንዳትፈታ እግዚአብሔር ከእሷ ጋር በረድኤት አለ፣ እግዚአብሔር ፊት አውራሪ ሆኖ ይረዳታል ይለናል። ነቢየ እግዚአብሔር ዳዊት እንደሚታወቀው እግዚአብሔር ከረኝነቱ የጠራው በግ እየጠበቀ የነበረ በግ እረኛ ነበረ። ከበግረኝነት ጠርቶ እስራኤልን እንዲያስተዳድር እግዚአብሔር የመረጠው ታላቅ አባት ነው። እስራኤልን 40
ዘመን አስተዳድሯል፣ ገዝቷል። በትህትና የታወቀ ራሱን ዝቅ ዝቅ የሚያደርግ የእግዚአብሔር ሰው ነው ነቢየ እግዚአብሔር ዳዊት። እግዚአብሔርም እንደ ልቤ ብሎ የመሰከረለት ነው ማለት ነው። ይህ አባት ይህን ቃል ተናግሮታል። እግዚአብሔር ማደሪያው ኢየሩሳሌምን በረድኤት አጸናት። እግዚአብሔር በኢየሩሳሌም በሀገሪቱ ኢየሩሳሌም ሀገሪቱ እንዳትፈታ እግዚአብሔር ከእሷ ጋር በረድኤት አለ ይለናል። ወይረዳ እግዚአብሔር ፍጽመ፣ እግዚአብሔር ፊት አውራሪ ሆኖ ይረዳታል፣ ያችን ሀገር የሚያፈርሳት የለም ይላል። ይህን ቃል የተናገረው ስለ ሀገሪቱ ስለ ኢየሩሳሌም ይሁን እንጂ ለጊዜው፣ ፍጻሜው ግን ኢየሩሳሌም የተባለች ማምላክ ወላዲተ አምላክ ድንግል ማርያም ናት። ኢየሩሳሌም ማለት የሰላም ሀገር፣ የሰላም ከተማ ማለት ነው። የሰላም ሀገር፣ የሰላም ከተማ ማናት ከተባለ ድንግል ማርያም ናት። ይህን ሊቁ እንዲህ ሲል ይገልጸዋል። ብኪ ድህነ ዓለም ወበወልድኪ ኮነ ሰላም፣ በአንቺ ዓለም ዳነ በልጅሽም ሰላም ተደረገ ይለናል። ስለዚህ የሰላም ከተማ የሰላም ሀገር ወላዲተ አምላክ ድንግል ማርያም ናት። ስለ ድንግል ማርያም እንነጋገራለን ማለት ነው። እንግዲህ ድንግል ማርያም ማናት፣ እንዴት ናት ለማለት ከስር መሰረቱ መነሳት ይጠበቅብናል። ሙሉ በሙሉ ታሪኩን አልተርከውም፣ ግን የሚያስፈልገውን እያነሳን የማያስፈልግ ነገር የለም ማለት አይደለም። ከሰዓት አንጻር፣ ከጊዜ አንጻር አሁን ካለንበት ታሪክ ለመድረስ ከመሰረቱ የተወሰኑ ነገሮችን፣ ነጥቦችን፣ ዋና ዋናዎችን እያነሳን እንሄዳለን ማለት ነው። ሁላችሁም ከቃሉ ጋር እንድትሆኑ በእግዚአብሔር ስም በትህትና ጠይቃችኋለሁ። ወላዲተ አምላክ ድንግል ማርያም እንደሚታወቀው የሐናና ኢያቄም ልጅ ናት። ሐናና ኢያቄም ለብዙ ጊዜ ልጅ አጥተው የነበሩ በልቅሶ የነበሩ ደጋግ ሰዎች ናቸው። ልጅ አጥተው በአይሁድ በእስራኤል ዘንድ እየተሰደቡ ተጠልተው የነበሩ ቅዱሳን ነበሩ። እስራኤል በዛን ሰዓት ልጅ አለመውለድ ልክ እንደ እርግማን እግዚአብሔር እንደማይወድ አድርጎ ያዩ ነበርና ሐናና ኢያቄም በጣም ያለቅሱ ይጸጸቱ ነበር ልጅ ባለመኖራቸው። አሁን ብዙዎቻችን የምናዝነው የምናለቅሰው የምንጸጸተው ምን አተን ነው? ወደዚህ ስንሄድ ደግሞ አሁን ያለው ዘመን ያለው ሰው ደግሞ ምንድን ሆኖ ነው የሚያለቅሰው ካልን ደግሞ የሚበላው አጣው ብሎ ስራ አጣው ብሎ የሚያለቅሰው ነው አሁን ያለው። ልጅ ሲወልዱ ልጅ እንዳይወልድ ልጅ እንዳይወለድ እንዳያድግ የሚያደርግ ነው አሁን ያለው። ሐናና ኢያቄም ግን ልጅ አጣን ብለው ያዝኑ፣ ይጸጸቱ፣ ያለቅሱ ነበረ። እግዚአብሔርም እልቅሷቸውን ጩኸታቸውን ሰምቶ ድንግል ማርያምን ሰጣቸው። ታሪኩ ሰፊ ነው። የሚፈለገውን ነገር ወይም ለአሁን የሚያስፈልገንን ነገር እንውሰድ ለማለት ነው እንጂ እንዴት አገኙ ልጅ የሚል በጣም ሰፊ ማብራሪያ ያሻዋል። ይሄ ግን ለዛሬው አልፈለግነውም፣ ሌላ ጊዜ የምናየው ነው የሚሆነው። ያም ሆኖ ግን በልመና በስዕለት በብጻት ድንግል ማርያም ተወለደች። እንዴት ወለዷት? ቤተ እግዚአብሔር ሂደው መስዋዕታችሁን አንቀበላችሁም ብለዋቸው አዝነው አልቅሰው ተጸጽተው ወደ ቤታቸው ሲመለሱ ከትልቅ ዛፍ ላይ አረፉ ይለናል። ያኔ ሐና ቀና ብላ ስታይ ርግቦች ከልጆቻቸው ጋር ሲጫወቱ አየችና የኔ ተፈጥሮ ከምንድን ነው? ከድንጋይ ነው ወይስ ከእንጨት ብላ ለነዚህ እንኳን ወፎች ልጅ እየሰጠ ለርግቦች ልጅ እየሰጠ ብላ እመቤታችን ትወልድ ዘንድ ሐና ምርር ብላ ለቀሰች ይለናል። እመቤታችን ድንግል ማርያምን እግዚአብሔር ይሰጣት ዘንድ ወገኖቻችን ስናጣኛም ወደ እግዚአብሔር እንጸልይ እንለምን። እግዚአብሔር ልመናን ይሰማል። እግዚአብሔር ቸር ነው። እግዚአብሔር ፍቅር ነው። ያኔ ምርር ብላ ለቀሰችና ወንድ ብንወልድ ወጥቶ ወርዶ አርሶ ቆፍሮ ነግዶ አትርፎ ይርዳን አንልም፣ ቤተ መቅደስን የሚያገለግል ይሆናል እንጂ። ሴት ብንወልድም ወጥታ ወርዳ ውሃ ቀድታ እንጨት ሰብራ እንጀራ ጋግራ
ወሰርታ ትርዳና እንልም ቤተ መቅደስን የምታገለግል ትሆናለች። መጋረጃውን የምትፈትል መሶበ ወርቅ የምትሰፋ ሆና ቤተ መቅደስን ታገለግላለች ብሎ ስለት ስለው እግዚአብሔርን ነገሩት። እግዚአብሔር ደግሞ የነገሩትን የማይረሳ የማይዘነጋ ቸር አምላክ ስለሆነ ልመናቸውን ሰማ። እመቤታችን ቅድስት ድንግል ማርያም በፈቃደ እግዚአብሔር በመልአኩ በስርዓት ነሐሴ 7 ቀን ተጸነሰች ከሐናና ከኢያቄም። ድንግል ማርያም በእናቷ በሐና ሆድ ሳለች ጀምሮ ተአምራት ታደርግ ጀመራል። አይነ ስውር አብርታለች፣ ሙት አንስታለች ገና ሳትወለድ። ግን ይሄን ስራ መስራቷን ያልወደዱ ደስ ያላላቸው ሰዎች ነበሩ። አሁንም እኛ በቤተ ክርስቲያን ስንጾም ስንጸልይ ቃለ እግዚአብሔር ስንማር ስንመጸውት አስራቱን በኩራቱን ስንከፍል ስናስቀድስ ቅዱስ ስጋውን ክቡር ደሙን ስንቀበል ደስ የማይላቸው በርካታዎች ናቸው። የአይሁድ ልጆች አሁንም አሉ። ምን አሉ? ገና በእናቷ ሆድ እያለች ታምራት የምታደርግ ከሆነ፣ እውር የምታበራ ከሆነ፣ ሙት የምታነሳ ከሆነ እንዴት ተወልዳ ታኖረናለች? በእነዚህ ሰዎች አማካኝነት የተወለደው አካል እንዴት ያኖረናል? አሉና ምቀኝነት ያዛቸው። ከነሱ ወገን የሆኑ ዳዊት፣ ሰሎሞን ከነሱ ወገን የሆኑ ናቸው። ከነሱ ዘር ተወልደው 40 ዘመን እንደ ሰም አቅልጠው እንደ ገል ቀጥቅጠው ገዙን። ገና ደግሞ አሁን ያልተወለደችው እቺ ገና በሆዷ ሳለች ታምራት የምታደርግ ከሆነማ ተወልዳ ነገ እንዴት ታኖራለን? አሉና ታኖረናለች አሉና ክስ ጀመሩ። በሐናና በኢያቄም ላይ ጠላት ተነሱባቸው፣ እንደ ጠላት ሆኗቸው። ሐና የምትወልድበት ጊዜ ሲደርስ መልአኩ ከእግዚአብሔር ተልኮ ኢያቄምን እንዲህ አለው፣ ወደ ሊባኖስ ተራራ ይዛት ውጣ አሉት። ክስ ስለተነሳባት ሐና በቤቷ መቀመጫ ስላጣች ከሞቀው ቤቷ ከደመቀው ቤቷ ወጥታ ድንግል ማርያምን ወላዲተ አምላክን በተራራ በሊባኖስ ተራራ ወለደቻት። ተመልከቱ ኦርቶዶክሳውያን እንዴት እንደመጣች እንዴት አመጣጧን እዩት። የእመቤታችን አመጣት ከዚህ በኋላ የስለት ልጅ ስለነበረች ጦት በደብረ ሊባኖስ ምን ተደረገ? በጣም ዓለም በብርሃን ተሞልቷል። መብርሃን ስትወለድ ዓለሙ አብርቷል። የብርሃን እናት ናትና ከዚህ በኋላ በተወለደች 3 ዓመት ሲሆናት ሐና ኢያቄምን እንዲህ አለችው፣ ይች ልጅ ሆድ ማለትም ሆዷ ዘመድ ሳይወድ አፏ እህል ሳይለምድ ወስደን ለእግዚአብሔር መስጠት አለብን። የሰጠ ቢነሳ የለበት ወቀሳ እንዲሉ ልጃችን አንድ ነገር ብትሆንብን ከእግዚአብሔርም ከልጃችንም ሳንሆን እንዳንቀር አለችው። ኢያቄም ምን አለ? እኔ ፍቅርሽ ትንሽ ያለቀልሽ ፍቅርሽን የፈጸምሽ መስሎኝ እንጂ ደስ ይለኛል አላት። በጣም ተወዳት ነበር። ከመውደዷ የተነሳ ከጭኗ ለይታት አታውቅም ይለናል ታሪክ። እንዴ ወላዲተ አምላክ አይደለም ለሐና ለእኛም የምትወደድ እናት እኮ ናት። ለእናቷ ለወለደቻት ቀርቶ ለዓለም መስታወት እኮ ናት። የድህነታችን መንገድ ያየንባት መስታወታችን እኮ ናት። ተበትነን የነበረ የተሰበሰብን በእርሷ እኮ ነው። ተዘግቶ የነበረው የገነት በር የተከፈተ በድንግል ማርያም እኮ ነው። እንዴት አትወደድ? እንዴት አትወደዳት ሐና? በእውነት እንዴት! ለዛ እኮ ነው ሊቁ ቅዱስ ኤፍሬም በእንተ ሔዋን ተሐጽ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ። በሔዋን ምክንያት ተዘግቶ የነበረው በር በድንግል ማርያም ተከፈተልን አለ። እውነቱ ነው። ወደ ነበርንበት ርስታችን የመለሰችን የስጋችን ቁራጭ የአጥንታችን ፍላጭ ወላዲተ አምላክ ድንግል ማርያም የባህሪያችን መመኪያ አይደለች እንዴ? እንዴት አትወደድ? ትወዳት ነበር ሐና። ከዕለታት አንድ ቀን ይላል ከጭኗ አውርዳ ከቤት አስቀምጣት ውጭ ወጣችላ መልአኩ ሰውሮባት
ወጣ ወርዳ ጥራ ግራ አግኝታት ነበር። ከዛ በኋላ ግን ያው እየመሰላት ከጭኗ ለይታት አታውቅም ነበረ ይላል። ስለዚህ ስለምትወዳት ፍቅርሽን የጨረሽ መስለው እንጂ ደስ ይለኛል አላት ኢያቄም። ሀናና ኢያቄም በፍቅር ነበር የሚኖር፣ ተግባብተው ነበር የሚኖር፣ ይዋደዱ ነበረ። ስለዚህ በፍቅር ስለሚኖሩ የፍቅር እናት የምትወልድን ድንግል ማርያምን አገኙ። ብዙዎቻችን አሁን በትዳር የምንኖረው እንዴት ነው የምንኖረው? እንግባባለን? ብዙ ሰው ከመጋባቱ በፊት አይግባባም፣ ሳይግባቡ ይጋባሉ። ከዛ ቤቱ ትዳሩ ይጀመራል እንጂ መጨረሻ አይኖረውም። ስለዚህ ወገኖቻችን በፍቅር መኖር ይጠበቅብናል። ያን ብለው ሀናና ኢያቄም እግዚአብሔር ልጅ ሰጧቸዋልና የሰጣቸውን እግዚአብሔርን ለመስጠት መልሰው ስጡ ይሰጣቸዋል እንደተባለው ወደ ቤተ መቅደስ ይዘዋት ሄዱ። ሊቀ ካህናቱ ማለት ነው የካህናት አለቃ የሆነው በጊዜው ዘካርያስ ስለነበረ እሱ ተቀበላቸው። ተቀብሎ ምን አደረገ? ደወል መታና ህዝቡን ሰበሰበ። የምግባ ነገር እያዝልኝ፣ እንዴት ሁና ቤተ መቅደስ ትኖራለች? ምን ትበላለች? ምን ትጠጣለች? ሰውናትና አለና አሳሰበው። ይሄ አስጨነቀው። ደወል መተው ህዝቡ ተሰብስቦ ሲጨነቁ እግዚአብሔር መልአኩ ፋኑኤል ልኮ ህብስት ሰማያዊ ጽዋ ሰማያዊ ይዞ ታየ። ካህኑ ዘካርያስ ለኔ የመጣ ነው መስሎት ቢጠጋ ወደ ላይ ራቀበት። ከሱ በታች ያለው የሊቀ ካህናት ታዛዥ የሆነውም እንዲሁ ተጠጋ። አልሆነም። የመጣው ለማን ነው? ኦርቶዶክሳውያን፣ ለድንግል ማርያም ነው፣ ለብላቴናይቱ ነው። ሀና ምናልባት ጥበበ እግዚአብሔር አይመረመርም፣ እስኪ ትተሻ ትለፍ ያሏት ትታለፍ ብትል እግዚአብሔር አምላክ የላከው ለሷ ስለነበረ መልአኩ ፋኑኤል አንድ ክንፉን አንጽፎ አንድ ክንፉን አጎናጽፎ ህብስት ሰማያዊ ጽዋ ሰማያዊ መግባት አረገ። ወላዲተ አምላክ ማናት ካላችሁኝ፣ ህብስት ሰማያዊ ጽዋ ሰማያዊን የተመገበች የጠጣች ናት። ምን አለ አባ ሕርያቆስ? ኦ ድንግል አኮ ህብስተ ምድራዊ ዘተሰሰይኪ፣ ድንግል ሆይ የበላሽው መብል የጠጣሽው መጠጥ ምድራዊ አይደለም። ምድራዊ መጠጥን ምድራዊ መብልን የበላሽ አይደለም አለ። ጽዋ ሰማያዊን ህብስት ሰማያዊን እየጠጣች እየተመገበች በቤተ መቅደስ ያደገች ናት ወላዲተ አምላክ። ስለዚህ ታዲያ የምግባ ነገርማ ከተያዘልን ከሰው ጋር መጋፋት ምን አስፈለጋት ብለው በቤተ መቅደስ አስገቧት ወላዲተ አምላክ። ቤተ መቅደሲቱ ማትፈርሰው ቤተ መቅደስ ወደምትፈርሰው ቤተ መቅደስ ገባች። አማናዊቱ ቤተ መቅደስ፣ ዘላለማዊቱ ቤተ መቅደስ። መቅደስ ዘይት ትነሰት አለ ቅዱስ ኤፍሬም። የማትፈርሽ ቤተ መቅደስ አንቺ ነሽ አለ ከምትፈርሰው ቤተ መቅደስ ሲለይ። በቤተ መቅደስ ቅዱሳን መላእክት ምግቧን እያመጡላት እያጫወቷት በቅዱሳን መላእክት ታጅባ ወላዲተ አምላክ ኖረች። ለዛ እኮ ነው አባ ሕርያቆስ አሁንም ምን አለ? ድንግል ሆይ አስተዳደግሽ እንደ ዕብራውያን ሴቶች ልጆች በዋዛ በፈዛዛ በቀልድ በጨዋታ ያደግሽ አይደለሽም አላ በቤተ መቅደስ ነበርኪ በቅድስና ወበንጽ በንጽህና በቅድስና በቤተ መቅደስ አደግሽ እንጂ ይላል። አስተውል ኦርቶዶክሳውያን፣ 12 ዓመት በቤተ መቅደስ ኖረች። በእናት አባቶቿ ቤት 3 ዓመት ሲደመር 15 ዓመት ይሆናል። የአይሁድ ክስ አሁንም ቀጠለ። ገና ሳትወለድ የጀመሩ አይሁዶች ምቀኞች ክስ የጀመሩ አሁንም ወላዲተ አምላክ ድንግል ማርያምን ምን አሏት መሰላችሁ? ይቺ ብላቴና መጠነ አንስት አድርሳለች፣ አቅመ ሔዋንን አድርሳለች። ቤተ መቅደሳችን ስለምታሳድፍብን ትውጣልን አሉና ከሰሷት። ክብር ይግባትና እናታችን በእውነት እንዲህ መባል ነበረባት? እማ አምላክ ወላዲተ አምላክ። አሁን እኛ ብዙዎቻችን መከራ ሲመጣብን ፈተና ሲመጣብን እንረሳዋለን፣ እንዘነጋዋለን። እስኪ ድንግል ማርያምን እናስታውሳት። የድንግል ልጆች ስለሆን መከራ መቅመሳችን አይቀርም። ያኔ ሊቀ ካህናቱ ዘካርያስ ገብቶ እንደምን ትሆኝ እንዲህ አይነት ሐሳብ መጥቶብሻል፣ እንዲህ አይነት ሐሳብ እየተነሳ ነው፣ ምን ይሻላል አላት።
ከእግዚአብሔር በታች አለኸኝ አንተን ወደ እግዚአብሔር አመልክትልኝ እንጂ እኔ ምን አደርጋለሁ አለችው። አስተውሎ ኦርቶዶክሳውያን፣ ከእግዚአብሔር በታች ያለኸኝ አንተ ነህ አለችው። እኛንም አሁን ለእኛም ለኦርቶዶክሳውያንም ከእግዚአብሔር በታች ያለችን ማናት ካላችሁ ድንግል ማርያም ናት። ድንግል ማርያምን አብነት ማድረግ ይጠበቅብናል። እሷ የሄደችውን ጉዞ እኛ መሄድ ይጠበቅብናል። ሙሉ በሙሉ የእሷን ያህል እንኳ ባንፈተን በእርግጥ አንችልም። እሷ ብዙ መከራን ያለፈችው በዚህ ያህል ግን ቢያንስ እንኳ ትንሽ እንኳ የሚያገኘን መከራ እንዳንሰቀቅ እንጽናናለን። የእሷን ታሪክ ካስታወስ በዚህ ጊዜ ሊቀ ካህናቱ ዘካርያስ ወደ እግዚአብሔር አመለከተ። ወደ እግዚአብሔር ቢያመለክትም እግዚአብሔር እንዲህ አለው፣ ከቤተ ይሁዳ የተወለዱትን ከቤተ ይሁዳ ወገን የሆኑትን ሚስቶቻቸው የሞቱባቸውን ብትራቸውን ሰብስበህ በቀዳማይ ሰዓተ ሌሊት አስገብተህ በቀዳማይ ሰዓተ ማልት አውጣው፣ ከዛ ላይ ምልክት አሳይሃለሁ አለ እግዚአብሔር። ካህኑ ዘካርያስም እንደታዘዘው አደረገ። በቀዳማይ ሰዓተ ሌሊት አስገብቶ በቀዳማይ ሰዓተ ማልት ቢያወጣው ከዮሴፍ ብትር ኦ ዮሴፍ ይትፍራህ ነስዮታ ለማርያም ፍርትከ፣ ዮሴፍ ወይ ወልደ ዮሴፍ ማለትም ወልደ ዳዊት የዳዊት ልጅ ዮሴፍ ወይ እጮኛህ ማርያምን መጠበቅን አትርሳ፣ አትፍራ፣ አትዘንጋ የሚል ጽሑፍ ከዮሴፍ ብትር ተቀርጾ ተገኘ። በዚህ አሁን ይሄ እጮኛ የሚለውን አንስተው መናፍቃን ይሰነካከላሉ። እጮኛ ማለት ምንድን ነው? በነገራችን ላይ ሰው እኮ ለመምህርነት ይታጫል፣ ለሹመት ይታጫል። እንዲህ አሁን እጭ መምህር የሚባል አለ። እጭ መምህር ማለት ምን ማለት ነው? ሊያገባ ነው እንዲህ አሁን የታጨው እጭ መምህር የሚባለው? አይደለም። ምንድነው ታዲያ የተፈለገው? ለመምህርነት የታጨ ብቁ ነው አይደለም ለማለት እንጂ ብዙ አይነት እንዴ ምነካችሁ ስል መታጨት ማለት እጭ ማለት ምንድን ነው? ብዙ አይነት ትርጉም አለው። ለመምህርነት ይታጫል፣ ለሹመት ይታጫል፣ ለሌላም ሌላም በዚህ ልክ ማየት ይጠበቃል። ስለዚህ ዮሴፍ እጮኛ ሲባል ምንድን ነው? ልትጠብቃት የታጨህ ማለት ነው። ለመጠበቅ የተመረጥክ ማለት ነው። ስለዚህ ይሄ ብቻ አይደለም፣ ርግብ ከራሱ ላይ ያረፈችበት ይሄ ብቻ አይደለም። እጣ ቢጣጣሉ እጣው ደግሞ ለዮሴፍ ደረሰ። ምስክር በሶስት እንዲጸና ለማጠየቅ እንዲህ ሆኖ ዮሴፍ ድንግል ማርያምን እንዲጠብቅ ተመረጠ። ግን ያ ብትር ስንት ሆነዋል አላችሁኝ? ተሰብስቦ የወጣው ብትር ከስንቱ ብትር ነው የዮሴፍ ብትር እንዲህ ሆና የተገኘችው ካላችሁኝ፣ ከ1985 ብትር ነው የዮሴፍ ብትር እንዲህ ሆና የተገኘችው። ይህ ማለት ሰዎች ናቸው እንግዲህ የብትሩ ባለቤት ሰዎች ስለሆኑ ከ1985 ሰዎች ነው ዮሴፍ የተመረጠው ማለት ነው ድንግል ማርያምን ሊጠብቅ። አስተውሉ፣ ለ2015 የቀረው ማለት ነው። ከእንዲህ አይነት ሰዎች ነው ዮሴፍ የተመረጠው ሊጠብቃት። ስለዚህ በል ከእግዚአብሔር አግኝተን የሰጠንህን ከእግዚአብሔር አግኝተን እስክንቀበል ድረስ ውሰድ ብለው አደራ ብለው ሰጡት። ዮሴፍ ጊዜው ዘመነ አጻብዓ ስለነበረ ለንግድ ሂዶ ተመልሶ ቢመጣ ድንግል ማርያም ጸንሳ አገኛት ይላል። ዮሐንስ የሚባል ፈላስፋ ዘመድ ወዳጅ ነበረው። ሲጨዋወቱ ቆይተው ሲሸኘው በኋላ ይቺ ብላቴና ጸንሳለች ካንተን ነው ከሌላ አለው ይላል። እንዴ እኔስ አይደለም የተግባር ቀርቶ የሐሳብም አላውቅባትም አስቤውም አላውቃለ ይላል። በምን አውቆ ይላሉ መተርጉማን ሲያስቀምጡ፣ አይ ፈላስፋ ነውና ተመራምሮ ይላል። ፈላስፋስ መለኮትን እንዴት እንደተጸነሰ መርምሮ ማወቅ አይቻለውም ብለው ምን ይላሉ? ሴቶች ሲጸንሱ ከንፈራቸው ያራል፣ ጡታቸው ይጠቁራልና ሆዳቸው ደግሞ እየገፋ ይሄድና በዚህ አይቶን ይላል ብለው ያስቀምጣሉ። ከዛ ዮሴፍ ሄደና ገብተህ ጠይቃ ብሎ ስለነበረ ማን ነው ከማን ነው የጸነሽው ማን ነው እንደዚህ ያደረገሽ ብሎ ድንግል ማርያም ጠይቃት ይላል። ስለዚህ ድንግል ማርያም ምን ብላ መለሰችልኝ? ይገርማቸው፣ መልአኩ ቅዱስ ገብርኤል ምልዕተ ጸጋ ምልዕተ ክብር ሆይ ደስ ይበልሽ ብሎ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ይሆናልና ብሎ ከነገረኝ በቀር ሌላ የማውቀው ነገር የለኝም አለች። በዛውስ ላይ ደግሞ ግን እንዴት ጸነሰች ከተባለ እሱ ለንግድ ሂዶ ሳለ እመቤታችን ከዮሴፍ ቤት ሳለች ውሃ ልትቀዳ ወንዝ ወረደች ይላል። በዚህም አንድ ጥያቄ የሚነሳ ስላለ ነው በሌሎች አካላት
ምን የሚል ነው? ከቤተ መቅደስ ነው ጽንሷ ወይስ ከዮሴፍ ቤት ነው ወይስ ውሃ ስትቀዳ ነው የሚል ሐሳብም ስላለ እሱንም አይተነው ብንሄድ ጥሩ ነው። እና ከዮሴፍ ቤት ሳለች ማድጋዋን ይዛ ውሃ ልትቀዳ በአጭር ታጥቃ ወንዝ ወረደች። አቤት ትትናዋ! በእውነት እህቶቻችን እናቶቻችን ከድንግል ማርያም እንማር ተማሩ። በእውነት ውሃ ስትቀዳ ይላል ውሃ የተጠማ ውሻ እየተቅለበለበ መጣ ይላል። ሌሎች ሴቶች ሲያባሩ ሲከለክሉት ድንግል ማርያም የወርቅ ጫማውን አውልቃ ውሃ ቀርታ አጠጣች። የእኛ እናት እሷ ናት። አይደለም ለእኛ ቀርቶ ለተጠማ ውሻ ሳይቀር የምታዝን ርሬተ ህሊና ማለት እሷ በእውነት አዛኝት ናት ድንግል ማርያም። ከዛ በዚያ ጊዜ የነበሩ ሴቶች ምን አሉ? እንዴ አምላክ ከድንግል ይወለዳል የሚባል ነገር እንሰማለን ከአንቺ ነው አሏት ይላል። እነሱ እያሾፉ ነው እየተቀጣጠፉ ነው። ድንግል ማርያም ግን እግዚአብሔር የመረጣት እናት ስለነበረች ያኔ እነሱን ሀሳብ ሳሰማ ውሃን ቀርታ ስትመለስ መልአኩ ትጸንሲ እነሆ ትጸንሻለሽ አላት። ይህም ብቻ አልቀረም፣ ከቤተ ዮሴፍ ሂዳ ውሃውን ስታስቀምጥ ደግሞ ትጸንሲ ትጸንሻለሽ ወንድ ልጅም ትወልጃለሽ አላት። ይሄ ነገር ደጋገመኝ ብላ ያን አስቀምጣ ወደ ቤተ መቅደስ ሄደች። ከደናግል እስራኤል ጋር ተካፍላ ስትፈትለው የነበረ ሐርና ወርቅ ስለነበረ ያን እያስማማች ስትፈትል ወእንዘ ትፈትል ወርቀ ወሚላት አስተርአያ ገብርኤል ግብተ ተብሎ በመጽሐፍ እንደተነገረው ወርቅና ሐር እያስማማች ስትፈትል መልአኩ ገብርኤል ታያት ብሎ እንደተነገረው ተብሎ እንደተጻፈው በመጽሐፍ ትጸንሻለሽ አላት። ያኔ ምን አለሽ ድንግል ማርያም? እኔ እኮ አስቤው አላቅም፣ የወንድ ፊት አላቅም፣ እንዴት ይሄ ይሆንልኛል? እንዴት ይሆናል አለች። እግዚአብሔር የሚሳነው ነገር የሌለ አምላክ ስለሆነ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጸልለኪ፣ መንፈስ ቅዱስ ያድርብሻል፣ በእግዚአብሔር መንፈስ ቅዱስ ነው የሚሆነው ይሄ ነገር፣ የልዑል ኃይል ይጋርድሻል፣ ለእግዚአብሔር የሚሳነው ነገር የለም፣ ያለ ወንድ ዘር አንቺን እንድትወልጅ ማድረግ ይቻላል አላት። በእግዚአብሔር መልካም ፈቃድ ኢየሱስ ክርስቶስ በድንግል ማርያም ማኅፀን አድሯል፣ ተጸንሷል ማለት ነው። አስተውሉ አስተውሉ። ስለዚህ ድንግል ማርያም እሷ ናት የድህነታችን ምክንያት። የጥል ግድግዳ የፈረሰው በድንግል ማርያም ምክንያት ነው። የተዘጋው በር የተከፈተው በድንግል ማርያም ምክንያት ነው። እንዲህ እያለች ስትኖር እንግዲህ በዚህ ምድር የኖረችው 64 ዘመን ነው፣ 64 ዓመት ነው። 64 ዓመት ስትኖር መከራ ስቃይ እንጂ ደስታ አላየችም። የአምላክ እናት ስትሆን መከበር ነበረባት፣ ግን አልተከበረችም። ተመልከቱ እንግዲህ ኦርቶዶክሳውያን፣ በዚህን ጊዜ ሐሳቡን እንጠቅልለውና ወደ ዛሬው ሐሳብ ስንመጣ እመቤታችንን ኢየሱስ ክርስቶስ እንደምታርፍ ከዚህ ዓለም እንደምትለይ ነገራት። እንግዲህ ጸንሳለች፣ ኢየሱስ ክርስቶስን ወልዳለች። እሱ ታሪኩ ስለሚሰፋ ወደ ዛሬው ለመምጣት ስለፈለኩ ነው። መቼ አረፈች ካላችሁ ጥር 21 ቀን እሁድ ቀን አርፋለች። እሁድ እስከ እሁድ 8፣ እሁድ እስከ እሁድ 15፣ እሁድ እስከ እሁድ 22። ተመልከቱ። ይቅርታ ሰኞ ነው የሚበተው። ብተቱን ብናመጣ ጥሩ ነው። ሰኞ ብለን ብንነሳ ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ሰኞ እስከ ሰኞ 22 ይሆናል። ሰኞን ታግሶ ወደኋላ 21 እሁድ ቀን እመቤታችን አርፋለች። ሐዋርያት አጥበው ገንዘው ባጎበር አድርገው ወደ ጌቴሴማኒ ይዘዋት ሲሄዱ ሊቀብሩ በማህፀን ገና በጠላትነት ተነስቶ የነበሩ ጠላቶች አይሁድ አሁንም በምቀኝነት ተነሱ። እንዴ ቀድሞ ልጇን ተነሳ አረገ እያሉ ሲያውኩን የነበሩ ደግሞ እሷን ዛረች፣ ዛሬ ደግሞ ተነሳች አረገች እያሉ ሊረብሹ ሊያውኩን አይደለም እንዴ? ኑ አስከሬኗን በሳት እናቃጥላለን። ዜሬ ያሳያችሁ እመቤታችን ሙታ እንኳን መቀበሪያ አላገኘችም በዚህ ምድር። በጣም በሚገርም አሁን የእመቤታችን ስም የሚጠሩ ሳሊ ለነ ቅድስት የሚሉ ኦርቶዶክሳውያን መቀበሪያ አጥተዋል። በዚህ ዘመን አስከሬናቸው እየተቃጠለ ነው። ምን ያድርገው? ምንም ኦርቶዶክስ ብቻ በመሆናቸው ሳሊ ለነ ቅድስት በማለታቸው ብቻ ድንግል ማርያምን
ኑ እናቃጥላት ያሉት አስከሬኗን እናቃጥል ያሉት ምን ብለው ነው? ምንም አላደረገች። ምን አድርጋ? ምንም። እግዚአብሔርን ብቻ ስለወለደች ምንም። ከአይሁድ ወገን የሆነ ታውፋንያ የሚባል ሂዶ ይላል የእመቤታችን አስከሬን ያለበትን አልጋውን የአልጋውን ሸንኮር ያዘው ይላል። ያኔ የታዘዘ መልአክ መጥቶ እጁን በሰይፍ ቀጣ ይላል። ተንጠልጥሎ ቀረ፣ እዛው እጁ ተቆርጦ ቀረ። ድንግል ማርያም ግን ዘንበል አለችና ወደ ቅዱስ ጴጥሮስ ምን አለችው? እጁን እንደነበር አድርግለት አለች። አቤት አቤት! ምን አይነት እናት ናት! አቤት ርሬት! ደግ ምንላት ለሳኩን አስከሬኗን ሊያቃጥል የመጣውን ሳይቀር ምህረት የምታደርግ የምህረት እናት ስለሆነች የፍቅር እናት ስለሆነች እንደነበረ እንዲያደርግለት አዘዘችው። በዚህ ጊዜ ኢየሱስ ክርስቶስ እናቱ ቅድስት ድንግል ማርያምን እና የእናቱን አስከሬንና ቅዱስ ዮሐንስ ወልደ ነጎድጓድ ነጥቆ በገነት በዕፀ ሕይወት ስር አስቀመጣቸው። ከዛ ቆይቶ ዮሐንስ ተመለሰ። ሀሳቡን ጠቅልለው እመቤታችን እንደምን ሆነች ብለው ሐዋርያት ጠየቁት ዮሐንስን። እመቤታችንማ ገነት በዕፀ ሕይወት ስር አለች አላቸው። ያኔ ሐዋርያት እመቤታችን ይወዷት ስለነበረ ስለ እመቤታችን ፍቅር ይቃጠሉ ስለነበረ ዮሐንስ አይቶኛ ሳናይ ብለው ጥር አልፎ ወደፊት ነሐሴ አንድ ቀን ነሐሴ ሰኞ ይብታል ከሰኞ አንድ ብለው ጀምረው ሱባኤ ገቡ። ዮሐንስ አይቶኛ ሳናይ እመቤታችን ቅድስት ድንግል ማርያምን አሳየን ብለው ማለት ነው። ኦርቶዶክሳውያን እኛ የሚያቃጥለን ምንድን ነው? የሚያንገበግበን ምንድን ነው? የድንግል ማርያም ፍቅር ወይስ ዓለማዊ ፍቅር? ዘላለማዊ ፍቅር ወይስ ጊዜያዊ ፍቅር? ምንድን ነው እኛ የሚያሳስበን? ሐዋርያት በጣም የሚያሳስባቸው የሚያስጨንቃቸው ድንግል ማርያምን በማጣታቸው ነበር። እኛስ ሱባኤ የገቡ ሰኞ ነሐሴ ይብታል ሰኞ እስከ ሰኞ 8 ሰኞ እስከ ሰኞ 15 ወደኋላ 14 ቀን ነሐሴ 14 ቀን እሑድ ቀን ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተመኙትን ሐዋርያት የፈለጉትን ድንግል ማርያምን ሰጣቸው። የድንግል ማርያምን አስከሬን ሰጣቸው። አግኝተው ዕለቱን እሑድ ቀበሯት። እግዚአብሔርን ብንለምን ሐሳባችን ይሳካል። እግዚአብሔር የለመኑትን የነገሩትን የማይረሳ አምላክ ስለሆነ ቀበሯት። ከዚህ በኋላ የአምላክ እናት ናትና እሑድ ቀብረዋት። ማክሰኞ መቼ ይሆናል ካላችሁ 16 ይሆናል። መቃብር ክፈቱልኝ ሳትል መግነዝ ፍቱልኝ ሳትል ልጇ መቃብር እንድል አድርጎ እንደተነሳ በልጇ ኃይል እርሱ በራሱ ስልጣን ነው፣ እርሷ ደግሞ በልጇ ስልጣን ሞትን ድል አድርጋ ተነሳች። መቃብርን በጣጠሰችው። ክብር ለእናታችን ይሁን። የኛ እናት እሷ ናት። እኛ ከዚህ ምድር እንደማንቀር መቅረት እንደሌለብን ስታሳየን፣ ወደ ላይ መነጠቅ እንዳለብን መውጣት እንዳለብን ስታሳየን አረገች፣ ተነሳች። ሞትን ድል አድርጋ ተነሳች። ከመ ትንሣኤ ወልዳ የሚባለው እሱ ነው። እንደ ልጇ ትንሣኤ አድርገው ያክብሩ ይላል ታምረ ማርያም ሁሌ ሲነበብ ሰምታችሁ ከሆነ ከአስራ ስድስት እስከ አንድ ድረስ የእመቤታችን በዓል ነው፣ ይከበራል። እንደ ልጇ ትንሣኤ በዓል ተደርጎ ልክ እንደ ሌላው ዕለታት ሆኖ 33 የሚሆኑ በዓላቶቿም ይህን ሁሉ ስንቆጥር ነው። ከዚህ በኋላ ስታርግ ቶማስ አገኛት። በጊዜው አልነበረም። እሱ ወደ ሌላ ሀገረ ስብከት ሊያስተምር ሂዶ አስተምሮ ሲመለስ እመቤታችን ስታርግ አገኘ። በጣም ተናደደ። የልጅሽን ትንሣኤ ሳላይ፣ ዛሬ ደግሞ የአንቺን እርገትሽን ትንሣኤሽን ሳላይ እንዴት ብሎ ተናደደ። ወፈቀደ ይደቅም ደመናሁ ይላል። ተበጣብጦ ይወድቅ ዘንድ ወደደ። ያን እመቤታችን ምን አለችው? እነሱ አላዩም፣ አንተ እርገቴን ትንሣኤን አይተሃል። እንደውም ተነሳች አረገች ብለህ ንገራቸው ብላ የምስራች ተገንዛበት የነበረውን ሰምን ሰጠችው። ያን ይዞ መጣ። ሐዋርያትን መጥቶ ምን አላቸው? እመቤታችን እንዴት ሆነች? የእመቤታችን ነገር እንደምን ሆነ አላቸው። እመቤታችንማ አግኝተን ቀበርናት አሉት። ተመልከቱ። ያኔ ቅዱስ ቶማስ ምን አለ? ይሄ ነገር እንዴት ይሆናል? ሞት በጥር በነሐሴ መቃብር እንዴት ይሆናል? አይሆንም፣ መሆን የለበትም አለ። አንተ ደግሞ ሲነግሩህ አሰማም እንጂ
ጉዳዩ ግን እንዲህ ነው ብሎ ቅዱስ ጴጥሮስ እየሮጠ ሄዶ አዳማውን ወይም መቆፈሪያን ብለው ይዞ የእመቤታችን መቃብር ቆፈረ። ግን መቃብር ተከፍቶ ብቻውን እንጂ ድንግል ማርያም የለችም። ልጇ መቃብርን ባዶ አድርጎ እንደተነሳ ድንግል ማርያም መቃብር ይዞ አላስቀራት። የአምላክ እናት ናትና። ያኔ ቅዱስ ጴጥሮስ ደንግጦ ቆመ። አይ እኔ አታምኑኝም ብዬ ነው እንጂ ድንግል ማርያምማ ተነሳች አረገች አላቸው። ምን መረጃ አለ አሉት። ምን ማስረጃ አለ ሲሉት፣ ይኸው በዚህ ገንዛችኋት አልነበር አላቸው። ስሙ አዎ ልክ ነው አሉት። እሷን ስታርግ አግኝቻለሁ አላቸው። ከዚህ በኋላ ለበረከት ያም ተከፋፍለውታል። እንደውም ለዛሬ የካህናት ቀጸላ ወይም ሻሽ የምንለው ምሳሌ እሱ ነው። ከዚህ ደግሞ ሐዋርያት ምን አሉ? በዚህ አልቆም ቶማስ ትንሳኤዋን እርገቷን አይቶ እኛ ሳናይ ብለው ደግሞ ቀጣይ ደግሞ ሁለተኛ ሱባኤ ገቡ። ደግሞ ነሐሴ እንዲጠብቀው። ስለዚህ ሐሳቡን ለመጠቅለል ያክል በነሐሴ 16 ቀን ጌታችን መድኃኒታችን ኢየሱስ ራሱ መጥቶ ድንግል ማርያም እንደመንበር አድርጎ ቅዱስ ጴጥሮስን ተራዳኢ ካህን አድርጎ እስጢፋኖስን ሰራዬ ዲያቆን አድርጎ ራሱ ሰራዬ ካህን ሆኖ ቀድሶ አቁርባቸዋል ይላል። የእመቤታችን በረከቷ ይድረሰን። የምንጾመው የጾም ነው። እስካሁን የሰገድ የጸለዩ ጉዳዩ ይሄን ብለን ነው። ከእመቤታችን በረከት ለማግኘት ዋጋ ለማግኘት ነው እና በእውነት እስከዚህ ድረስ ያደረሰን ቸሩ መድኃኔዓለም ከመጀመሪያው ሳይለየን እስከ ፍጻሜ ድረስ ሱባኤውን በሰላም ጀምረን በሰላም እንድንጨርስ የረዳን ቸሩ መድኃኔዓለም የተመሰገነ ይሁን። ስለዚህ ታሪኩን ቀደሰ ማህደሮ ልዑል ማደሪያው ድንግል ማርያምን አጸናት፣ ቀደሳት፣ ባረካታል። እንዴት ከተባለ እንድትባረክ ሆና ስለተገኘች በያለ ድንግል ይትካለ ተነግሮ ይላል ሊቁ ቅዱስ ኤፍሬም። የድንግልን ገናንነቷን ክብሯን መናገር የሚቻለው የለም ይልና እንዴት እየተነበበ እየተተረጎመ ተጽፎ የለምን ከተባለ ብለው በተርጉማ ሲተርጉም ምን ይላሉ? እሷን እንደሚመጥናት አድርጎ መናገር የሚቻለው የለም። ስለዚህ እኛ እንደመቤታችን ክብር አድርገን እኛ መናገር አንችልም። አባ ሕርያቆስ ምንድን ነው ያለው? ኦ ድንግል ምልዕተ ውዳሴ በመኑ በአምሳለ መኑ ናስተማስለኪ፣ ድንግል ሆይ ምልዕተ ጸጋ ምልዕተ ክብር ሆይ በክብረ ወሊድ ላይ ክብረ ድንግልና አንድ አድርገሽ የተገኘሽ በምንና በማን እንመስልሻለን ያለ። ስለዚህ እመቤታችን ምሳሌ የላትም። የእኛ እናት የክርስትናችን መስታወት ናትና፣ ስለዚህ በዓሉ የሰላም የክብር እንዲሆንልን ቅዱስ ፈቃድ ሁንልን። በዓሉን ስንውል በዓሉን ስናከብር ወገኖቻችን የሚበላ የሌላቸውን ሰዎች እያሰብን በቅርብ ያለን ሰዎች ምንም ከሌላቸው ጋር አብረን እየበላን እየጠጣን የድንግል ማርያምን ፍቅርን እያሰብን መሆን ይጠበቅብናል ለማለት ነው። የመከረን የገሰጸ ልዑለ ባሕርይ እግዚአብሔር የተመሰገነ ይሁን። የእመቤታችን ምልጃና በረከቷ የእናትነቷ ፍቅሯ ከሁላችን ጋር ይሁን። ቀደሰ ማህደሮ ልዑል ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።